አንድ ቦታ እስቲ ላንብና አብረን ጸልየ እንወስዳለን። እስቲ ሉቃስ 18 ላይ አውጥተን ከ38 ጀምሮ ያለው እናነባለን። ኦ መንፈስ ቅዱስ አከብርሃለሁ። ሃሌሉያ! ልጆችን ያዟቸው ያዟቸው፣ ቤተሰቦች ትንንሾችን አቀፏቸው እና ያዟቸው። ጌታ ይባርክ። እስቲ ቆመና ነብና ጸልያለን። ወደ ኢያሪኮም በቀረበ ጊዜ አንድ እውር የለመነ በመንገዱ ዳር ተቀምጦ ነበር። ህዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ሄዱ የነበሩትም ዝም እንዲል ገጽጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ እምነት አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርን እያከበረ ተከተለው። ህዝቡም ሁሉ አይተው እግዚአብሔርን አመሰገኑ። ቅዱስ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስምህ ይባረክ። እንጊዜና ሰዓት ስለሰጠህን እናመሰግንሃለን። አሁንም ቀሪ ጊዜያችን ሁሉ ላንተ አሳልፈን ሰጥተናል። በቃል ውስጥ ጌታ እንድትናገረን ለምንሃለን። እግዚአብሔር እኔን ባሪያ እንድትረዳኝ ለምንሃለሁ። ክብርና ምስጋና ከዘላለም እስከ ዘላለም ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ይህን ክፍል ሁላችንም ይቅርታ ቁጭ በሉ ሁላችንም የምናውቀው ክፍል ነው። ጌታ ኢየሱስ ክርስቶስ ብዙ ካስተማረ በኋላ ወደ ኢያሪኮ በቀረበ ጊዜ ይላል። ወደ ኢያሪኮ ያው አገልግሎት ስላለው ወደዛ በቀረበ ጊዜ በመንገድ ላይ አንድ እውር እየለመነ ተቀምጦ ነበረ ይላል። ይሄ ሰው ዝም ብሎ ምንም የማያውቅ እውር አይመስለኝም። ምክንያቱም ብዙዎች ያልተገለጠላቸው ብዙ ነገር ተገልጦለታል። ምንም እውር ቢሆን አይኑ ቢታወርም፣ አንድ ግን በውስጡ የበራለት ነገር አለ። የሚያየው አይኑ አልበራም እንጂ ይሄ ፊዚካል የሆነው አይኑ አልበራም እንጂ የውስጥ ልቡ ግን ምናልባትም ከሚከተሉት የበለጠ ኢየሱስን በአይናቸው እያዩ ከሚከተሉት የበለጠ አይኑ የበራለት ሰው ነው። ብዙዎች በተለያየ ምክንያት ክርስቶስ ኢየሱስን ይከተሉታል። አንዳንዶቹ ያው እንደምናውቀው ፈውስን ፈልገው፣ አንዳንዶቹ ደግሞ ይሄ የሚያስደንቀውን ትምህርት በቃ ጥሩ ያስተምራል ስለሚባል ተከትለውት፣ አንዳንዶቹ ደግሞ ሊከሱትም አንዳንድ ስህተቶች ሊፈልጉበትም የሚከተሉት ብዙ አይነት ሰዎች አሉ። እነዚህ ሰዎች ግን እያጋፉት የሚያስተምረውንም እየሰሙ የሚያደርገውንም እያዩ እየተከተሉት አሉ። ኢየሱስን እያዩት ናቸው። ይሄ ሰውዬ ግን ለየት ያለ ሰውዬ ነው። ቁጭ ብሏል። ስለ ኢየሱስ ያለው መረዳት ምናልባት በአብዛኛው እንደሚከተሉት ሰዎች አይነት መረዳት አይደለም። ከነዚህ ሰዎች ውስጥ አንዱም ሰው ኢየሱስ ክርስቶስ የዳዊት ልጅ ብሎ የተናገረ የለም። በጣም መገለጥ ነው ይሄ። እንደገና ሁለተኛ ደግሞ ይሄ የዳዊት ልጅ የሆነው ኃጢአትን እንደሚቅር እንደሚል የገባው ሰው ነበረ። የታወረው አይኑ ነው፣ ግን የለመነው ምንድን ነው? ኃጢአቴን ይቅር በል ነው ያለው። ስለ ክርስቶስ አምላክነት አንድ የገባው ነገር አለ። ብዙዎች ስለ ክርስቶስ ሰውነት ብቻ ነው እያዩት የሚከተሉት። ምናልባት እግዚአብሔር የላከው አንድ ድንቅ አድራጊ፣ አንድ ተአምር አድራጊ ወይም ነቢይ፣ አንዱ እሱ እንደዚህ አይነት ሰው ሊሆን ይችላል ብለው የሚከተሉት። ይሄ ግን ምንም አይኑ ባይበራም አይኑ ባይታየውም፣ ነገር ግን በውስጡ አይኑ የበራለት ሰው ነው። ኢየሱስ ክርስቶስ የዳዊት ልጅ የእግዚአብሔር ልጅ ኃጢአትን ሁሉ ይቅር የሚል እንደሆነ የገባው ሰው ነው። ክብር ለእግዚአብሔር ይሁን።
ስለዚህ በሚያልፍበት ሰዓት ሰዎች ያጋፉናቸው ሰዎች እየተንጫጩናቸው ምናልባት ስለ ኢየሱስ ብዙ እየተነጋገሩናቸው በኋላ የሰው ጆሮ ስለሚሰማ ግርግር ሰማ። የጠየቀው አንድ ጥያቄ ነው። ምን እየሆነ ነው ያለው? ምንድነው ይሄ ጉዳይ አላቸው። በዚህ በኩል የናዝሬቱ ኢየሱስ ያልፋል። በቤተልሔም የተወለደው በናዝሬት ያደገው የነ ዮሴፍ ልጅ የነ ማርያም ልጅ ያልፋል። ልክ ይሄን ሲሰማ ነው ይሄ ሰው መጮህ የጀመረው። ድምፁን ከፍ አድርጎ ይጮኋል። የናዝሬቱ ኢየሱስ አላለውም። የዳዊት ልጅ ሆይ ማረኝ አለ። በአምላክነቱ በጌትነቱ በሁሉ ቻይነቱ በፈጣሪነቱ ነበር እየጠራ ያለው። ምክንያቱም ኃጢአትን ይቅር የሚል ማን ብቻ ነው? እግዚአብሔር ብቻ ነው። ሰው ኃጢአትን ይቅር ሊል አይችልም። ማረኝ አለ። ይሄ ሰው ኢየሱስ ክርስቶስን እንደ ሰው አልበደለውም። የት ተገናኝተው? ለምንድን ነው ምህረት የጠየቀው? ይሄ ምህረት የጠየቀው የኢየሱስ ክርስቶስ መለኮታዊ ባህሪው የገባው ምንም እንኳን አይኑ ቢታወር እንዲህ አይነት ሰው ነው። ፈውሰኝ አላለም። አይነን አብራ አላለም። ምንም አላለም። ማረኝ አለው። ከዛ በኋላ አለውና አለን ከፊት የሚቀድሙት ኢየሱስ ክርስቶስን እያጋፉ የሚሄዱ መንገድን የሚጠርጉለት ዞር በሉ የሚሉ ዝም በላሉት። አሁን የጩኸት ጊዜ አይደለም። ስራ ላይ ነን፣ ጉዞ ላይ ነን። አሁን የምንሄድበት ቦታ አለ። ዝም በልና ቁጭ በላሉት። መጽሐፍ ቅዱስ ሲናገር ምን አለ? ይሄን ባሉት ጊዜ የዳዊት ልጅ ሆይ ማረኝ እያለ አብዝቶ ምን አለ? ኧረ አሜን በሉ እባካችሁ። አብዝታችሁ ጩሁ ወደ እግዚአብሔር። የሚከለክልም ነገር ቢኖር በህይወታችሁ ዝም በል ዝም በይ የሚል ነገር ቢኖር ኑሮ ዝም በል ቢል ውስጣችሁ ያለ ነገር ዝም በል ቢል ወገኖቼ አብዝታችሁ ጩሁ። አብዝቶ የሚጮህ ሰው ይሰማል። ዝም በል ቢሉትና ዝም ቢል ኖሮ ኢየሱስ መንገዱን ይቀጥላል። አብዝቶ ጮኸ። ጥያቄ አለው። ስለ ኢየሱስ ገብቶታል። ተከትሎ ሮጦ እንዳይሄድ አይኖ አይም፣ ግን አንድ የተረዳው ነገር አለ። ኢየሱስ አልፎት እንዳይሄድ ግን አልፎት እንዳይሄድ በሰዎች ጭቅጨቃ፣ በእሱ እፍረት፣ በተለያየ ነገር ይሄ የዓለም መድኃኒት የሆነው ኃጢአትን ሁሉ ይቅር ሊል የሚችለው የእግዚአብሔር ልጅ ኢየሱስ ክርስቶስ አልፎት እንዳይሄድ እድሉ እንዳያመልጠው የመጣለት ነገር እንዳያመልጠው አብዝቶ ጮኸ። አብዝቶ የሚጮህ መንፈስ ይስጠን። ኧረ አሜን በሉ። አንዴ ብቻ ጌታ ሆይ ብለን መቶ ብቻ አይደለም፣ አብዝተን የምንጮህበት፣ አብዝተን በእግዚአብሔር ፊት የምንጸልይበት፣ አብዝተን እግዚአብሔርን የምንጠራበት እግዚአብሔር ይሄን ጉልበት ይስጠን። ጮኸ ይላል። ያውቃል። ጌታ ሁሉን ነገር ያውቃል። የተሰበሰቡትን ልብ ሁሉ ያውቃል። ይሄ ሰውዬ ሳይሰማ ቀርቶ አይደለም፣ ሰምቶታል። ጌታ እንኳን አይደለም የወጣውን ድምፅ በሰው ልብ ውስጥ ያለውን ያደምጣል። ኢየሱስ ክርስቶስ የፈሪሳዊ ቤት ገብቶ ያቺ ሴት መታ ገብታ እግሩ ላይ አልባጥሮስ ሽቶ ስታፈስ ሰውዬው በልቡ ምን አለ? እቺ ማን እንደሆነች ቢያቅ ኖሮ አስጠጋትም አለ። በልቡ ነው የተናገረው። ጌታ ግን ልብ ውስጥ ያለውን አነበበው። ሰምቼሃለሁ አለው። ተናገርከው በአፍ ባትናገር በልብ ውስጥ ያለውን አውቃለሁ አለው። ያቃል ጌታ ያቃል። አብዝቶ የመጮው ነገር ምንድን ነው? መጠማትን፣ ፍላጎትን፣ ለዛ ነገር ትኩረት መስጠትን ያሳያል። ይሄ ሰው አብዝቶ ሲጮህ ኢየሱስ ክርስቶስ ዞር አለና አምጡት አለ። ብዙ በሽተኞች ተከትለውታል። ብዙ ዕውራንም ይኖራሉ እዛ ውስጥ። የተለያየ ደዌ ያለባቸው ተከትለውታል። እያጋፉት ነው። የዚህ ሰውዬ ግን ጥማት ምንድን ነው? ይሄ የሰማውን በልብ ውስጥ ያለውን
የተገለጠለትን ይህንን እነሆ ሰው ሆኖ የመጣውን አምላክ ማየት ይፈልጋል። በኋላ ሳያችኋለሁ። ካየ በኋላ እየዘለለ ቤቱ ሄዶ ለወላጆቹ ለቤተሰቦቹ አይቻለሁ እያለ ፌስታ አላረግም። ጌታን ነገር ጠየቀው። ካቀረቡት በኋላ ምን ላደርግልህ ትወዳለህ? ይሄን አሁን ጥያቄ ጌታ ሊጠይቅ ይገባው እንደ ሰው ርቦት ሰው ጠምቶት እያያችሁ እንጀራ ከመስጠት በስተቀር ርቦሃል ወይ ተብሎም አይጠየቅም። ኦሬዲ ታወቀ ነው። ይሄ ሰው አይነ ስውር ነው። ግን ጌታ አንድ ነገር ፈልጓል ከሱ። ምን ላደርግልህ ትፈልጋለህ? ወገኖቼ ዛሬ ጌታ ወደ እናንተ መጥቶ ባጭር ሰከንድ ውስጥ መልስ ስጠኝ ወይም መልስ ስጭኝ፣ ምን ላደርግልሽ ትወጃለሽ ቢለን ምንድን ነው በልባችን ውስጥ ከብዶ የተቀመጠ? የምድራዊ አይደለም፣ ሰማያዊ ነገር የምትጠሙት የምትራቡት፣ ወዲያውኑ ይሄን እፈልጋለሁ የምትሉት ምን አለ? ምን ላደርግልሽ ትፈልጊያለሽ ቢል አንደኛ ምን ይሻለኛል? ቆይ እስቲ እንትን ሁለተኛ ቆይ ቆይ ያን ያልፈናል። ምንድነው ውስጣችን የተተከለ የራበን ነገር? ይሄ ሰው ሌላ ምንም አላለውም። ምን እንዳደርግልህ ትወዳለህ ስለው አይ ዘንድ አለ። ዛሬ ወደኔና ወደናንተ ወደዚህ አካል ኢየሱስ ክርስቶስ ይሄን ጥያቄ ቢጠይቅ፣ ምክንያቱም ከችግሮቻችን በላይ ብዙ ብዙ አለ። እነዛን እስክንዘረዝር ደረጃ እስክንሰጣቸው ወገኖቼ ጊዜ ያልፋል። ግን ምንድነው ዋናው በህይወታችን ውስጥ ያለው? ምንድነው ቤተክርስቲያን የምትጠማው? ለራሴ ጠየቅኩኝ። አሁን ክርስቶስ መጥቶ ምን ትፈልጋለህ ቢለኝ ምን እላለሁ አልኩኝ። አንድ ነገር ተሰማኝ። ክብርህን አይ ዘንድ ኢየሱስ ጌታ ነው። ብርና ወርቅ አይደለም፣ አንተን አይ ዘንድ፣ ፊትህን አይ ዘንድ። ጥማቴ ይሄ ነው። ሀብታም መሆን ብር መስራት ምናምን ማድረግ አይደለም። ጌታ ይሄን አጣሁ ይሄን አገኘሁን ምን ላደርግልህ ትፈልጋለህ ቢል ፊትህን ማየት ብቻ ጌታ ሆይ። ምክንያቱም ፊቱን የሚያዩ ምን ያደርጋሉ? ይጠግባሉ። ኧረ አሜን በሉ። ምንድን ነው እግዚአብሔር ቃል ሲናገር መጀመሪያ የእግዚአብሔርን መንግስትና ጽድቁን ምን አርጉ? ፈልጉ። የልባችሁ ጥማት፣ የልባችሁ ራብ፣ በውስጣችሁ የሚገነፍለው በውስጣችሁ የሚፈላው ነገር ቢኖር ይሄ ምድራዊ ነገር አይደለም፣ የሚጠፋው ነገር አይደለም። ይሄ የማይጠፋው እግዚአብሔርን የመናፈቅ፣ እግዚአብሔርን የመፈለግ፣ እግዚአብሔር ፊቱን የማየት። ለዚህ ጌታ እንዲህ አለው፣ እምነትህ አድኖሃል አለው። በጣም ደስ የሚለው ይሄ ሰው አየ ካለ በኋላ ኢየሱስ ክርስቶስን አላነበባችሁ? ተከተለው። ወደ ቤቱ አልሄደም፣ ወደ ቤተሰቦቹ አልሄደም። ይሄን ኢየሱስ ክርስቶስን ተከተለው። እስከ መቼ እንደተከተለው አናቅ። የልቡ ጥማት ግን ማየት ነበረ። ይሄንን አምላክ ማየት ነበረ። ሰው ሆኖ የተገለጠውን ማየት ነበረ። ሌላ አንድ ሰው ላንሳ። ዘኬዎስ የሚባል ሰው ታውቁታላችሁ። ብዙዎቻችን በልጆች ተረት ነው የምናውቀው። ዘኬዎስ አጭሩ ልጅ ምናምን እየተባለ ይህ ሰው ቀራጭ ነው። ቀራጭ ሀብታም ሰው ነው። ሀብታም ነው፣ ግን የጎደለው ነገር አለ። ምን ጎሎታል? እስቲ ቁመት በሉ። እስቲ ቁመት ጎሎታል። ቅጽል ስሙም አጭሩ ዘኬዎስ ነው። ልጆቹ እሱ ደስ ይላቸዋል ሲማሩ። ዘኬዎስ የልጆች ማስተማሪያ ብቻ አይደለም፣ እኛም ከእሱ ህይወት ብዙ እንማራለን። ይሄ ዘኬዎስ
በልቡ ውስጥ ማት ነበር፣ ራብ ነበረው። እንደነሱ አይነት ሰዎች ገንዘብን ነው መራብ የነበረባቸው። ብዙ ነገር መራብ አለባቸው፣ ተቀባይነትን ነው መራብ የነበረባቸው። ይሄ ዘኪዮስ ግን የተራበው ይሄ በመንገድ የሚያልፈውን የናዝሬቱን ኢየሱስ ክርስቶስን ለማየት ነው። መጽሐፍ ቅዱስ ሲናገር አጭር ስለነበረ ሰዎች ኢየሱስን ስለከበቡት ማየት አልቻለም ነበር። ዘኪዮስ አጭሩ፣ ልቡ ግን አጭር አልነበረም። ይሄንን ጌታ ካላየው ብሏል። ምናልባትም ሊያፍር ይችላል። ምን ይላል መጽሐፍ ቅዱስ? ሮጦ ቀድሞ ወጣ፣ ሄደና ሾላ ላይ ምን አደረገ? እስቲ ታያችሁ፣ ዘኪዮስን የሚያህል ትንሽ ሰው ያን ሾላ ሲያቅፈው። ሾላ ታውቃላችሁ? የምታውቁ እስቲ ረ እናውቃለን። እናት እኔ በደንብ ሾላ በልቻለሁ፣ መውጣት ባልችልም እያራገፍኩኝ። ሾላው ትልቅ ነው፣ ዘኪዮስ ትንሽ ነው። ገረመኝ፣ እንዴት አድርጎ ዛፉ ላይ ወጣ? ውስጡ ያለው ጥማት የማይቻለው እንዲቻል አድርጎለታል። ሲሄድ ወገኖች፣ እዛ ላይ ሲወጣ ብዙ እፍረት ነው። ዛሬ እኮ ብዙ ሰዎች እኮ ክርስቲያን ነን ኢየሱስ ብለው መጥራት እኮ የሚያፍሩ ክርስቲያን የተባሉ ሰዎች እኮ አሉ እኮ። ስለ ክርስትና እንኳን ስለ ኢየሱስ መመስከር የሚያፍሩ ሰዎች። ይሄ ሰው ሲያየው ይስቅበታል፣ ያውቃል። በዚህ ላይ ደግሞ ይሄ ሰው እንደ ሕፃን ልጅ በሾላ ዛፍ ላይ ተንጠልጥሎ ሲታይ፣ ይሄ ሁሉ ግን ወገኖች ነገር ከውስጡ አስጥሎ ቅድም ስንል ነበር አለም አስጥሎን ጥቼ ምናምን ላል እሱ ሁሉ ትቶ ስድቡን ችሎ ከአቅሙ በላይ የሆነውን ነገር ለማድረግ ተጣጥሮ ኢየሱስ ክርስቶስ የእሱ ዓላማ ሌላ አይደለም። እድሜ ጨምርልኝ፣ ቁመት ጨምርልኝ፣ ሀብት ጨምርልኝ አይደለም። የዘኪዮስ ናፍቆት የነበረው የዘኪዮስ ናፍቆት የኢየሱስ ክርስቶስን ፊት ማየት። እረ አሜን በሉ። ኢየሱስ ክርስቶስን ያየው እንዲሁ አይመላለስም። ብዙ ሰዎች አሉ ብዙ ሪያክት የሚያደርጉ በኢየሱስ ዙሪያ ብዙ አሉ። የኢየሱስን ቀልብ የሳበው ግን ዘኪዮስ ነበረ። ምክንያቱም ኢየሱስ የዘኪዮስን ልብ ያነብ ነበረ። ናፍቆቱ እሱም መሆኑ ማየት ስለሆነ ምን አለው? ዘኪዮስ ሆይ ውረድ አለው። ጌታ ይባረክ። ውረድ፣ ዛሬ በአንተ ቤት አላሰበውም። እሱ ኢየሱስን ስታዩት ለማየት ጥማት ሲኖራችሁ ከጠበቃችሁት በላይ እግዚአብሔር በሕይወታችሁ ውስጥ ያደርጋል። ዘኪዮስ ቤት ማንም ሰው አይገባም። ፈሪሳዊ አይገባም። ሃይማኖተኛ አይገባም። ምክንያቱም የተጠላ ሰው ነው፣ የረከሰ ሰው ነው። ግን ኢየሱስ አለ፣ ብዙ መኳንንቶች አጠገቡ አሉ፣ ብዙ የሃይማኖት ልብስ የለበሱ ሰዎች አሉ፣ ብዙ የታወቁ ሰዎች አሉ። ነገር ግን የዘኪዮስ ልብ ኢየሱስ ክርስቶስን ወደ ቤቱ ሳበው። ዛሬ ካንተ ጋር መሆን ይገባኛል አለ። ወገኖቼ ጌታን ፈልጉት። ሌላ አትጠሙ፣ ሌላ አትራቡ። ዋጋ ያስከፍላል። መውረድ መውጠት አለ። ዝም ብሎ የእግዚአብሔርን ፊት አይታይም፣ አይታይም። ብዙ ነገር የምንጥለው ነገር አለ። በአንተ ቤት መዋል ይገባኛል። ዘኪዮስ፣ በጣም የሚገርመኝ ነገር ጌታ ስጥ አላለውም፣ ጌታዬን አድርግ አላለውም። ነገር ግን በውሸት የወሰድኩትን በማጭበርበር የወሰድኩትን ቀረጥ ያላግባብ የወሰድኩትን ዛሬ እመልሳለሁ። እሱ ብቻ አይደለም፣ አራት እጥፍ አድርጌ እመልሳለሁ። ምን እንዲህ ሊያሰኘው ቻለ? የኢየሱስ ክርስቶስን ፊት አያ። የጌታን ፊት ስታዩ ኃጢአታችሁን ታያላችሁ። የጌታን ፊት ስታዩ ማንነታችሁን ታያላችሁ። ስለዚህ ይገባኛል፣ ይህን ላደርግ ይገባኛል አለ። ጌታ ደስ የሚለው መዳን ለዚህ ቤት
ኢየሱስ ጌታ ነው። ይሄን ፈልጎ ነው ሄደው ሄሶይ? ይሄ ሁሉ ፈልጎ አይደለም ሄደው። አንድ ነገር ነው ይሄንን የሚፈውሰውን የሚያድነው ኢየሱስ ክርስቶስን ሊያው። አንድ ነገር ዛሬ ፍላጎታችን ሚሊዮን ናቸው። እግዚአብሔር የምንከተለው ለሚሊዮን ፍላጎታችን ነው። እግዚአብሔር ግን አንድ ነገር ከኛ ይጠብቃል። እግዚአብሔርን ፍት እግዚአብሔርን ክብሩ እንድናይ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ዳዊት ብዙ እንደ ብዙ ጊዜ አወራዋለሁ ምዕራፍ 27 ላይ ጌታ የተሰማው ነገር ነው። አንድ ነገር ተሰማው። ብዙ ነገር የሚፈልግ ሰው ነው። ሳይቀባ የዘመረው ነው። ዳሃ ሆኖ በእግሩ እየሄደ በበረባሶ እየሄደ ቁምጣ ለብሶ አባትና እናቱ ረስተውት ሁሉ ነገር ለዳዊት ብዙ ነገር ያስፈልገዋል። ሺህ ነገር ያስፈልገዋል። ምን ትፈልጋለ ብሎ ቢመጣ እግዚአብሔር እንደሌላ ሰው ቢሆን ዳዊት አንደኛ ከዝረኝነት ልገላገል፣ ሁለተኛ ጫማ ልብስ ምናምን እንደዚህ ይል ነበር። ዳዊት እንዲህ አለ፣ በህይወቴ ዘመን ሁሉ አንድ ነገር እፈልጋለሁ። አንድ ነገር። ዛሬ እኮ ፍላጎታችን በስቷል። ከእግዚአብሔር መንግስት ይልቅ ፍላጎታችን ምድራዊ በሆነ ነገር ላይ በስቷል። ለዚህ ነው ወገኖቼ ብዙ ነገር እግዚአብሔር ሊያደርግ በህይወታችን እየፈለገ የሚያዘው። አንድ ነገር ፈልጋለሁ አለ፣ እሱም አንተን ማየት ነው፣ ክብርህን ማየት ነው። ዛሬ ስንቶቻችን ጥማት ይሆን እግዚአብሔር ክብር በህይወታችን እንዲገለጥ፣ እግዚአብሔር ክብር በአጥቢያችን ውስጥ እንዲገለጥ። ክብሩ ሲመጣ ባዶን አይመጣም፣ ብዙ ነገር ይዞ ይመጣል። ክብር ለእግዚአብሔር ይሁን። የሚያረካንን አያችሁ፣ እግዚአብሔር ሰለሞንን አንድ ጊዜ መጣና በሌሊት በህልሙ ምን አለው? ምን ትለምነኛለህ አለው። ሰለሞን ይሄ ህዝብ እንዳሸዋ የበዛ ህዝብ ነውና ይህን ህዝብ የሚሸከምበት የምመራበት እኔ በራሴ ጥበብ የለኝም፣ ያለኝ በቃ ምንም አይጠቅምም። ስለዚህ ምመራበትን እውቀትና ጥበብ ስጠኝ አለው። በጣም ደስ ይላል። የሰለሞን ልመና እግዚአብሔርን አስደሰተው ይላል አይልም? ለምንድን ነው ያስደሰተው? በእግዚአብሔር ልብ ውስጥ ያለውን ነው የጠየቀው። እግዚአብሔር የሚፈልገውን ነው የጠየቀው። እግዚአብሔር የወደደውን ነው የጠየቀው። ሀብት አልጠየከኝም፣ የጠላቶችን አንገት አልጠየከኝም፣ ብዙ ነገር አልጠየክም። የጠየከው የልቤን ሀሳብ ነው። ስለዚህ በጥበብም አንተን የሚወዳደር የለም፣ እንደውም ያልጠየከውን ነገር ሁሉ እሰጥሃለሁ አለው። ክብር ለእግዚአብሔር ይሁን። ወገኖች ጥያቄያችን አንድ ይሁን፣ በህይወታችን ውስጥ አንድ ይሁን። የእግዚአብሔርን ክብር ማየት፣ የክርስቶስን ፊት ማየት ይቻላል። አሜን ትላላችሁ? ይቻላል። በእግዚአብሔር ፊት ራስን አዋርዶ በእግዚአብሔር ፊት ተሰጥቶ ለእግዚአብሔር ከኖርን እግዚአብሔር ፊቱን አይሰውርም። ፈልጉኝ እገኛለሁ ያለ እግዚአብሔር የሚገኝ አምላክ ነው። እግዚአብሔር በሰው አናገኘውም። እግዚአብሔር ራሱን እንድናገኘው ይፈልጋል። ክብር ለእግዚአብሔር ይሁን። ቅድም ስንዘምር ነበር አይደለም እንዴ? ያገኘኝን አገኘሁት ብለናል አይደለም እንዴ? አያችሁ፣ ግንኙነቱ የሁለት ነው። መሀል ገብቶ የሚያግባባ ወይም አንድ የሚያደርግ ወይም የሚያገናኘን ነገር አይኖርም። እኛ እግዚአብሔርን ፊቱን ልናይ፣ ክብሩን ልናይ፣ በፊቱ ልንሆን እኔና እናንተ የልጅነት መብት ተሰጥቶናል። ክብር ለእግዚአብሔር ይሁን። እጅግ አድርገን እግዚአብሔር እናመሰግነዋለን። ስለዚህ ዛሬ እግዚአብሔር ወደ እናንተ ቢመጣ ጠይቁ። ሁልጊዜ መጥቶ ልጄ ሆይ ምን ላደርግልሽ ትፈልጊያለሽ? ምን ላደርግልህ ትፈልጋለህ? እግዚአብሔር ከዚህ ከቅራቅንቦ ነገር ጋር ጉዳይ የለውም። እግዚአብሔር በቃ ከእሱ ጋር ከሚያገናኘን ነገር ጋር ከመንፈሳዊ ነገር ጋር ነው እግዚአብሔር ጉዳይ አለው። ሁሉ ከዛ በኋላ የሚመጣ ነገር ነው። ክብር ለእግዚአብሔር ይሁን። ብዙ አልሄድም፣ ሰዓት ስለሌለኝ እንቆምና እንጸልያለን። እስቲ እግዚአብሔር ቢመጣ ብላችሁ አስቡ። ወደ እኔ ጥቂት ሰከንዶች ሰጥቶኝ ምን ትፈልጋለህ ምን ላድርግልህ ቢለን ስንት ይሆን ጥያቄ የምናቀርብለት? ስንት ምኞት ይኖረን ይሆን? ስንት ፍላጎት ይኖረን ይሆን? ሃሌሉያ ሃሌሉያ። ጌታን ፊት ሲታይ ሁሉ ይሞላል። ዳዊት ለዚህ ነው ፊትን ሳይ እጠግባለሁ አለ። እጠግባለሁ ፊትን ሳይ። ሃሌሉያ ራባሲሪቢራ። እግዚአብሔርን የሚፈልጉ ከመልካም ነገር አይጎልባቸውም። ጥማታቸው እግዚአብሔር ይሆነ፣ ረሃባቸው እግዚአብሔር ይሆነ።
እግዚአብሔርን በመዝሙር ብቻ አንፈልገው እግዚአብሔርን ከልብ በሆነ እውነት በሆነ መንፈስ እግዚአብሔርን ፈልገዋለን። ጌታ ይገኛል። የቅርብ አምላክ ኢየሱስ ስሙ ይባረክ። አንዴ ካየነው ከዚህ ሌላ ምንም ጥያቄ አይኖርም። አባቶች ስሙ ይባረክ። ሃሌሉያ። የሙሴ ልመና ፊትህን ልይ ነበረ። ፊትህን ልይ አረካ እላይ ወጥቶ በድምጽ ከእግዚአብሔር ጋር መነጋገሩ አላረካው። ፊቱ ማብራቱ አላረካው። እግዚአብሔርን አንድ ነገር ለምናለሁ አለ። ፊትህን ልይ አገልግሎቴ ያንተ ክብር እንዲገለጥ ነው። ያንተን ፊት ማየት ነው። በቤተ ክርስቲያን ያኔ ፊት ማጨማደድ አይኖርም። ያኔ ብዙ ነገር ችግር አይኖርም። የእግዚአብሔር ፊት ብርሃን ሆኖ ስለሚያበራል ዘንዳንደኛ ሁሉንም አስታገኝ
ኢየሱስ የኔረኛ ሆነ ተገኝተሃል በኔ ዘንድ አንደኛ ሁሉንም አስናገኝ ኢየሱስ የኔረኛ